እንዴት ናችሁልኝ የረፍት ቀናችሁ እንዴት ያለፈ ነው ይሄ የቃጠሎ ፊልም ያነው ዛሬ በተለያየ ስራዎቻቸው መታቋቸው ሁለት አንጋፋ የፊልም አርቲስቶችን ወይም አክተሮች ተዋናዮችን ይዤላችሁ መጥቻለሁ ፋንታስን ታየው በተለያየ ስራዎቹ መታቁት ገጸ ባህሪዎችን እየቀያየረ ሽማግሌነ ወጣትነ ብቻ ይቀያየረ ብዙ ስራዎችን ሰርቷል እስኪ አንዴ ለፋንታ የፊልሙ ጋንግስተር ኃይለኛው ፊልም ላይ ምናቀው በጣም ኃይለኛ ሆኖ ምናቀው ሀብቶም ገብረ ጊዮርጊስ እዚያ ላንዴ ለሱ እሺ እንኳን ደና መጣችሁልኝ እንኳን ደና ቆያን ትንሲ ሀብቴ ፋንቲሽ አማናችሁ አለን አለን መስገን መስገን እሺ ምን አዳዲስ ስራዎች አሉ መጀመሪያ አስኪ እሱና አስተዋውቀና ከቴዲ እንግዳ ሷብቴና ከቃል ኪዳን ጥበቡ ጋር የሰራ ነው የዳንኤል አንማ ዋንድ ፊልም አለ እሱ ኤዲቲንግ ላይ ነው ኦልሞስት አልቋል ፊልሙ ተሰርቶ ምናምን ግን አርስት አልጣለትም እሱን እንጠብቃለን አብረን እየሰራን በጣም ደስ ይላል ሀብቴስ በቅርብ የሚጀመር ቀረጻው በቅርብ የሚጀመር የራሴ ጽሁፍ የሆነው ራሴ ማዘጋጀው ዋው ቤሪያ የሚባል ቆንጆ ስራ ይዤ እመጣለሁ ቤሪያ በጣም ደስ ይላል ስለዚህ የቃጠለው ፊልሚያ ተጀምሯል ህጉን ለማስረዳት ያክል የቃጠለው ፊልሚያ 5 ደረጃዎች አሉት እንደምታዩት የመጀመሪያው ደረጃ ያኛው ነው ከዛ 2 3 4 የማቃጠል ደረጃውን በዛው ልክ እየጨመረ ይዳል ማለት ነው እኔ የማንተክተኪያ ጥያቄዎች ከታች እየጠየቅኳችሁ እንቀጥላለን ፍሉዋል አንፎሎፍሉዋል አንፎሎፍሉዋል እሺ ስለዚህ እስከ 5ኛው ደረጃ ያለፈ ሰው ወይም የጨረሰ ሰው የ50 ሺህ ብር ተሸላሚ ይሆናል ማለት ነው በጣም ጥሩ ስለዚህ ፋንቴ ማን ይጀምር እስኪ ሀብቴ ወይስ እንትን ነው ይነካራ እንዝቃለን አልዛቃለኝ ይዛቃል እሺ ይኸው እንደምን አዎ ናይስ ቴንክ ዩ ከመጀመሪያ ከተዋወቅንበት ጊዜ ጀምሮ እስካሁን ሰላም ነን አይደል አላስቀየምኩ አለ ምንም ምንም አሽ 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 ትንሽ ቀን ትንሽ እንንከርና ሲቀረው ስጋን ህጉ ስለሆነ እሺ አጥቶም እንዳደበደበ እንደፍል አሽ የማትረሰው የልጅነት ትዝታ ምንድን የማረሰው ያው ቤት ከቤተሰቦች ጋር ማሳለፋቸው ነገሮች በጣም አረሰው ትንሽ አስቸጋሪ ነበርኩ እና የኛ ቤት ህግ ምንድነው ለምሳሌ ትልቋ ብታጠፋ ወይ እናቴ ወይ አባቴ ነው የሚቀጣት ከዛ ትንሹ እንዲ ያለ ነው ታላቅ ነው የሚቀጣ ኦኬ እኔ ግን በጣም አስቸጋሪ ከመሆን የተነሳ ከታናሽ በስተቀር ሁሉም ነው የሚመጡኝ እና ያው የሆነ ጥፋትና ምሳጠፋ እያዛለው እንደ ቆዳ ነው የሚወጠረው ጨዋታው ጠፋብኝ ምንድን እያረክ ነው እንዴ አባኔ ያንተ ጊዜ እኮ ምንም አላለም እንደዚህ ይባላል እንዴ እንደተቃጠው አይደለም እንዝቃለን አንተ ነህ ሲስተም ነው ባክ እኔም ጀምር እንጂ እንዴ ባንዴማ አለው እኮ ዛቅ በልጅነት ትስታ ብዙ ነገር አለ ፋንቲሽስ ገጠር ነው ያደኩት እንደማንኛውም የገጠር ልጅ ኦኬ ከብት የት አካባቢ አዶላ እኔ አንድ ማረሳው አንድ ጊዜ ከተማም አለ ቤት ገጠርም አለና ኦኬ ለአዲስ አመት ወደ እንትን ይሄድን ወደ ገጠር ይሄድኩኝ ኦኬ መንገድ ላይ የንብ ቀፎ ወድቆ ኦኬ ንቡ ተቆጥቶ የገበያ ቀን እሺ አይሄድኩልህ ማለት ክርምስምስ ብሏል መንገዱ ኦኬ በህይወት የማረሰው ከዛ አንድ ንብ ያባረረችኝ ቤት አድርሳኝ ተመልሳለች
አንድ ነው አንድ ከሁሉም አንድ አንድ የተደፈተ ታቃታለ አይ እንድቆጣለን እንድቆጣለን እሱን አስተውሳለሁ የልጅነት ስታኩ በጣም ይገርም እኮ በጣም እኔ አንድ ታላቃለኝ የኔ አንድ ታላቃለ ቤኪ የሚባል ኡ በማዘር ቋቋጫማ አናቴን እይ በቃ ይለማው በቃ እሺ ለማንኛውም እንዴት ነበር የመጀመሪያው ደረጃ እዚህ ነው መልክት ያለው መልክት አለው እሱ ጋር እኔ ከብዶኛል ከባድ ነው በጣም ኦኬ በጣም ከብዶኛል ያው እነዚህ ደግሞ ከአምስት ነው እንትኑ ማሸነፍማ ግድል አይሽ እንቀጥላለን አዎ እንዝቃለን እንዝቃለን እሺ ጨረሰን ያዛመረ እሺ አይ አንድ እኮ አይደል እንዴ ዛቅልሽ አዎ ትክክል አብቲ ልክ እንደሱ እሱንም ፋንታሽንም አዎ ጨውየው ገብቷል ስማ እዚች ጋ መልክት የመጣ እዚች ጋ እዚች አረ ምላ ያቀጠለ ነው እዚች ጋ ነው ትዚህ አይዞ አዎ ራስህ ምን ውስጥ አግኝተው ታቃለ አውርቹ አላቀ ትዝታል ብዙ የመረረ ምናምን ነገር አሳልፈ ያቃለ እንደዚህ እንደዚህ መረረ አሳልፈ ያቃለ ራሴን አይሁን ወጥ ውስጥ አግኝቼው ያቃለ ሌላ አንድ ጊዜ ሳይሆን ለተከታታይ ለሶስት እና ለአራት አመት ኦኬ እንደነገርኩ ያደኩት በጣም ጫዋ በሚባሉ ቤተሰቦች ከዛ እኔ ግን ምን ሆንኩ ወጣውና ያሉነው ወጥ ውስጥ ገባ በሙዚቃ ህይወት አሳልፍ ያለው አረ አዎ ኦኬ በሙዚቃ ህይወት አሳልፍ ያለው እስቲ አንድ ሙዚቃ አንጎራጎል እስቲ በፊት ከመሰራቸው ጥኖች ለስኪ አንድ ጥርሷን በቀጨሞ ጥርት አርጋ ፍቃ ረጅም ቀነቷ ወገቧ ላይ ታጥቃ ሸግየዋን ለግላጋ ድማሟን ጉብሊቷ እንዴነች በሉሌ ለምታውቁ ቤቷ እቲ እቲ እንዴነች እንዴነች በሉሌ ናይስ ናይስ አንዴ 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 ዳብት ቻንዴ ስካሪ ስካሪኮ መቀባት አይደለም እኮ ፋንትሽ መቀባት አይደለም መቀባት አይደለም መዛቀዩ ይሄው ማለት ነው እሱ ማለት ያሸንፈኝ ነው እኮ ዳኛ ነው እኔ ፋንትሽ ግድ የለም እኔ ባሸንፈም ማለት ነው እውነት እውነት አካፍላለሁ እንዴ ምንድነው ዛቅሻው ዛቅ እሺ ባጥን እሺ ጨረሰው አንተ ምን አይነት ግን አት ሲስተም ይውል ትንሱዬ አንተ ነህ ስታወራኝ አርጎ እሱ አየው ለራጨው ያ እሺ የተቀረዘኩ ነው ያ በኋላ ነው ያ እንዴ የተቀረዘ ነው አዎ ራስህ ምን ውስጥ አግኝተው ታቃለ በእንጃ እሺ ለማንኛውም ሁለተኛው እንዴት ነበር? ሁለተኛው ይኮረኩራል መላስህን ይኮረኩራል እንዴ መላስ መኮርኩር ተበቅ እዚህ ጋር ናስ ማውጣት ይችላል ምራቅ ምራቅ ሄዶ ግሮሮ ላይ ልት የሚያቃጥለው ነገር ነው ደም ግሮሮ ላይ ያቃጥላጥፋው እንችላለን አብቲ መላሴ የቃላትን የሞሰድ አላት ገስል ቻያ ያውጣብኝ እኔ ወለት መናገር ማስተማማ ማስተው ስራ ነገር ኩሩ ያውጥ ይሄ ምን ጋክስን ገስል ቻያ ያረጋዋል ይቀይረዋል እንደዛ እርግፍ እርግፍ ያረጋቸዋል እንደዛ ያረገኝ ነው እሺ ለማንኛውም ሁለተኛው ደረጃ ፋንታሽና ሀብትዬ አልፈዋል ወደ ሶስተኛው እንሄዳለን ሶስተኛው ለየት ያለ ነው እስካሁን አንድ አንድ አጥንት ነው ይበላ ነው ስለዚህ ሁለት ሁለት አጥንት ሁለት ሁለት እየነከርን እንበላለን ማለት ነው ሁለቱም ተወዳዳሪዎች እየተያዩ እኩል ይጎርሳሉ ማለት ነው
زاك ምንድን ነው አደል አንዴ ፋንቲሽ ግን በጣም ይኸውላ ሲንጠባጠብ ራሱ አይዋ ሲንጠባጠብ በቃ አርግ ቶ ቶ ያርግ አን አው አው ዛክ ተቀያየ በቃ ተቀያየ ተቀያየ የንትን ነው በጣም ሰሽ አንተን ይዘዋል አው ትከክል ይሄድን ነው አሁን አንድ ይቀር እንዴ ሙሉ ነው አጠው አጥንቱ ምን ይላል በቃሽ በቃሽ ከተ እንደንከ አብስ ምንድን ነው ስጠኝ ወይኔ ቻሎ ምን አገባኝ ቀስ ብለህ እኮ እንደግመ በትናከር ይሻላል አሁን አሪፍ ነው አሁን አሪፍ የኔ አሪፍ ነው አዎ የውላችንም አሁን የኔ አሪፍ ነው ምን ማለት ነው እሺ እሺ ፋንትሽ ታኝታ ጆሮ ጋር የሆነች ቢምቢ ብትመጣ ምን ታደርጋለህ በስ ፊኖምላ ሞክራለሁ እንዴ ለመከራከር በጥፊ ጥላታ በጥፊ ምንም ረሳሉ አንተሽ አሳዘኝ አይ እንደዛ አይነት ነገር እንዳልነግር ጥሩ ነበር ወይ ነይ ጌታ ኢየሱስ እሺ እንዴ አሁን እንዴ እንዴ ቻለስ ይከተለው እንጨርስ እንዴ እንዴ ያልኩ ይሄን ነው ስካርፓፓስ እየሰራ ነበር አሁን እንዳለን ያነሳው ይሄ አንተ ነው ይበላው አይገርም እሺ ሀብቲ ለሊታኝ ታጆሮ ላይ ቢምቢ ብትመጣ ምን ታረጋለህ ተይልተኛ ማምላታል ታማክራታለህ ተይልተኛ ታይ እንደዛ ነው ማለት የቢምቢ ቋንቋ እንዴ ነው እስኪ እንዴ ነው ትግባብት እንትን ነው ቢምቢኛ በሉሳስ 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 ዝምናታ አሷም ሰው የጨመረችንም ትሄዱ አንተ ወሬውን ማቆም አይችልም ይሄ ሰው ያስቀበጣ ጥራሃል ስላልበላው እኮ አቲ ወይ እንዳትቀልጥ እሺ ብለህ እንዳትቀልጥ ወይኔ እግዚአብሔር ወይ ኡፍ ፍሬ አጥፋትሽ በጣጣፋ እንዴት እንደመን ጌታዬ እሺ ተጫወታችሁብኝ ነው ግዴ መንቀሳቀስ ይቻላል አረ ችግር የለውም ዞር ዞር ማለት ይችላል ያየው ከፋንታ ኮካውን ወይኔ ወይኔ ከተፈ አንድ ደግሞ አለ ስንሄድ አንተ በዛ አለ ስንሄድ ሳቄ ተፋቢ ታቃት ወይኔ ገና ሳቄ ተፋል ገና ስም እኔ አልቻልኩ ወይ እግዚአብሔር ወይ ኡፍ ወይኔ እኔ እሻውን እስኪን ካጥ እግዚአብሔርን እኔ ከፋ እንዴ አድርጉን አድርጉን እና አንድ እንዴ እግዚአብሔርን አልቻል እንዴ ተወት ነው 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 እንዴ ትንሱ አይ እንዴ ጓደኛዬ ነው ወዳለ በጣም ወዳለ ግን ቀፈን እናርከሽ ቀፈን እናረጋለን እሺ ወይኔ አታጫው አልቻልኩ ወይኔ የተጫሽ አይ ቀብዩ በደ እሺ ተቀየሮ ንቀር እሺ ንቀርንካ አንተው ሳና ላይ አርግል አንተው ወይኔ እናቴ እንቲ ከበተ አርግል ፋክ ሰጋ ነው ጥሩ እሺ አረ ጥሩ ፋን ጭጭ ያቻል ከባድ ነው በጣም አይችልም ያልኩ ምን መሰለ የሆነ ጊዜ ለውራው የባሉ አውራው ሻ ባይዘይ በጣም ባል እንገናኛለን ጓደኛዬ ነው ወይ ካስራ መስጠት የነበረ ታች ነው እሱ እንደ እንትን አረለ በጣም ወንድሜ ነውና ኦኬ ባል ተገናኘንና ጧት ላይ ጠጅ ጀመር ምን እንታ ድራፍት መስሎ በቃ ጠጅ ጀመር ጠጅ ይጣ አንድ ብርጭቆ ለሰሳረገው እሺ አዛ ዞር ብሎ ሲሄ ይሄ ቀኛይ ነው ወደዚህ ነው የሚያይ ክራይ ነው ወደዛ ነው እሺ አይዞ ወይኒ ፋንቲ አቻልኩ እንስሽ እስቲ እርስ በርስ ተጠይቁ
ጸጉሩን ለምን ተቆረጥከው? አው ትልቅ ጥያቄ ማለት ምን ተፈጠረ መሰለ? በኔ ህይወት ላይ የመጀመሪያ እንትኔ ስራዎችን ስሰራ በተደባዳቢ በወጊ በመናምን ነው የሚያዩትና እንደዛ ብዙ ፊልሞች መጠራ ተጀመረ። ከዛ ለአንድ ሲን ሜን ካራክተሩ 30 ሺህ የተከፈለው ነው። ለአንድ ሲን 30 ሺህ ከፈለኝ ነበር። ኦኬ ሄደ በብራት መምታት ብቻ የተባለ ከፊልሙ ሙጪ የሞጋት ተናለ ቀላል አይ ፊልም ላይ ነው አራኒ እሺ እሺ ፋንቲ አይዞ እሺ አብሽር አብሽር መጠጣ ፋንቲ ነው። ኧረ አልጠጣም እንዴት ነው የምጠጣው? ገና ነው ቆይ አራተኛው አልቀመስና ካሉን እና ጠጉሬ ተቆረጥኩበት እንት አስረስ የሚባል ጸሐፊ በቀናት መካከለን ይዞ መጣ። አዎ በቀና መካከለ በቀና መካከለ ይዞ መጣ። እዛ ላይ ወደም ባወራኝ እኔም አወራሁት። ኦኬ ዲኖ እንደዚህ ነው እንደዚህ ነው እንደዚህ ነው እናንተ ባለ። እዛ ልጁ ሲጀምር አቤል ይባላል በጣም ሞደው ካራክተር ነው። ኦኬ ጸጉሩን ይቆረጣል። ካስራስ ጋር አወራ ክሮች ሁላ ደነገጡ። እንደዛ ማረጋ አልመሰለ ተቆርጬ በቃ አክቲንግ ላይ መጣሁ። በዛ ምክንያት አየሁት ለካንተ በጣም ደስ ይላል ተቆርጬ በትሬድ ነው ራሴን ማቀብ። ኦኬ ሰውም እንዴ ቆንጆ እንዴ ምናምን ሲለኝ ክሊፕ ላይ ለማስራጭ በጣም ተወዳጅ እንዴ አሬክ ምን ነው ይጣበቃ ፋሚ ከዛ ነው ሆነ ቦታ ይዞ ይዳል ካላ ዘደን ይደምጋዘው ራሴን የታገኘት ክሊፕ ወል እንጂ አይ አውራ ሰማት ችግር መንቀሳቀስ አና ቁጭ ብለን እንስማኝ ነው ፈልገው። እሺ ፋንትሽ አንድ ፊልም ልንጀምር ነበር እኔና ፋንታ። ኦኬ ስክሪፕትም ዳይሬክትም ዳይሬክቲንግም እሱ ነው የሚያደርገው። ኦኬ ከዛ መጣ እንደዚህ እንደዚህ ሳነበው ደስ ይላል በጣም ተነጋገርን። ፕሮዲሰር ነበረ ፒያሳ ደወለልኝ። ከዛ እንደዚህ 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 ነው ምናምን ብሎ ቀብድ ሰጠኝ። ፕሮዲሰሩንም ይዞ መጣ ቀብድ ሰጠኝ። አዎ ይህ ነገር እንዴት ነው ፋንትሽ ምናምን አልኩት። በቃ ይጀመራል ምናምን አለ። በ15ኛው ቀን ነው ድጋሚ ፕሮዲሰሩ መጣ። አልደገመኝም። ደገመ እኛ በሰርኩም ባይአራት አዎ እና ክፍለ ሀገር ልንሰራ እንዳለ ነገር ጨራርሶም ብሎ ምናምን ነገር ሰ የሆነ ጊዜ መስራት ፈለገ። በዛ ነገር ቁም ነገር ነው ማለት እዛ ነገር ቀረ ተሰይተብኛል እንዴ በፍጹም አረስቼዋለሁ እነት እግዚአብሔር ናይስ። አሁን ተዚያ መጠየቅ በጣም ደስ ይላል። ሪያሊቲ ነው የጠየቀውና ደስ ይላል። እኔ አሁን ነው ተዚያ ልኝ ሁላ ቀብድ እንደተሰይ በጣም ደስ ይላል። ሶስተኛው እንዴ ነው ተንሳይውና ለመናገር ያመመኝ ከባድ ስሜት ውስጥ ነው ያለው። እነት ከባይ ከብዳል በጣም አይዞ አይዞ ወተቱን የናፈቀኝ እስክደርሰው ድረስ ግን እንደምን እኔ አካፍላለሁ 2000 ብር ሰጣለሁ ተጣው እንዴ 2000 ብር ሰጣለሁ በቃ 2000 ብር ሰጣለሁ አካፍላለሁ ምን አይነት ነገር ነው እዚህ እጂ አሁን ሶስተኛውን አልፈናል በጣም አሪፍ ነው ወደ አራተኛው እንሄዳለን። ትንስዬ ያያየሽ አናት ሳናችሁ ነው እንትን አናት አራተኛው አልፋቸዋል እንዲያርጎ ትቀያየራላችሁ እንዲያርጎ ካልሆነ እንዲያርጎ እንዲያርጎ አያዋል እኮ ለራስህ እኮ ተመልከት የኛውን ተመልከት የኔን ነው እስቲ ይው እስቲ እኮ ቀይረው አልቀይረው አቀይረው በራስህ አላም ነው እንደዚህ አርገ እንትን ትላለህ ዛቅ የፈለከው ዛቅ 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 የፈለከው ዛቅ የፈለከው ዛቅ አቀይረ አው ተቀይረ አረ በታሪክ አረ ህጉን እናቀ አው ህጉን እናቀ እኮ እንትን በል ሻንጣው እሱ አረ ብላው ለከን በቃ አሁን ተቀየረ አይተሽ ራሱ ይሻላል በቃ እሺ ራሱ ይሻላል እሺ ተስማምታችኋል ያው እሺ እኩላ ከዛ አየ በግ እንዴ አየ ነው አኮ ትንሽ ትንሽ ተው ራስ ብዛ ቁጭ አልክ እግዚአብሔር ነው ወዲያው ወዲያው ሁለተኛው ጥያቄ እንድጠይቃችሁ ሁለተኛውን አጥንት አንሱትና ቶሎ አሁን እዛው ላይ እኩል ዛቁ እኩል እንዝቃለን ዛቅልህ
ዛገንጂ ወይኔ እዛብየሩን ዝቀያለው እንዴ ዛረ አልዛከም አው አንተ ካንካን ካዩ አሁን ዛ አለ አለ ወይኔ እሺ ብለው እሺ እስቲ የቃጠለው ፍልሚያን በመጣጥፍ አቅርብልኝ ሀብቴ በመጣጥፍ አቅርብልኝ የቃጠለው ቃጠለው አንቺ ቃጠለው ወደነሽ ቃጠለው እንደነሽ ቃጠለው አረው ቃጠለው አረው ቃጠለው ምላሴ ይዘገልብቷል እንትንዚህ እና ዚያብረ እስቲ ካሴት ይሁን እንዴት ይዘፍን ነበር አረው አይ ወዳጅ አይ አሚሎን ሙዚቃ ወተጣጣ ቀጣሽ ወተጣጣ የውሃው እንዳለ ሙዚቃዎች ነው የመጡት ግጥሙ ሃውላዋይው የኔን ሆድ እንዳንቺ ተቃጥሎልሻል ወይ እኔ ግን እውነት በዚህ ልክ እኔ ላይ ክፉ ትሰራለ ደባ ትሰራለ በያስቤ አላቀ ትንሴ መቅሮኝ ነው እሺ ተደገፉና ልግፍ ባሉና እሺ አይናችሁን ጨፉ እንዲያግዛችሁ ቃጥ ከቃጠሎ እንድትወጡ አይናችሁን ጨፍና አልጨፍንም የሆነ ነገር ልጨምር ነው ይሄ አልጨምርም በእውነት አልጨምርም ሊያዞረኝ ይችላል አልጨፍን አግዴላችሁ ግን በእውነት ያ እኔ ስለሚያግዝ ነው እሺው ከቃጠሎ ሊያወጣችሁ የሚችል ነገር አስቡ እስኪ ከቃጠሎ ሊያወጣችሁ የሚችል ነገር ወደዛ ወደ ደረቅ እንጀራ ነው ደረቅ እንጀራ ማላመጥ ምን እየተሰማችሁ ነው ምን እየተሰማ ነው ፋን አሁን የሚሰማኝ ምን መሰለ የሆኑ ጢኒኒኒኒ የሚሉ ነገሮች ምናምን ጠፍሬ ላይ በለው ጭንቅላቴ ላይ በለው በዚህ መስኩላል በዚህ በቃ እሺ ሀብትሽ ትንሽ ሰዓት ነው ትንሽ ዙሪያን ሰዓት ምን አይነት ሰዓት ይሁንም ግለጡታ ግለጡታ እንዴ ትንሽ ቀስቀዝ አለ አርጋችሁ ነው አየ ሀብትሽ በጣም አራተኛውን የቃጠለው ፍልሚያ ውድድር አልፋቸዋል በጣም ደስ ይላል የመጨረሻውና ልዩ ሬሲፒ ከውጭ አስመጣነው ሬሲፒ አለ አምስተኛው ዛቅ ዛቅ ያረግን እንበላለን ይሄን የጨረሰ ሰው የ50 ሺህ ብር የቃጠለው ፍልሚያ ተፈላሚ ነው ስለዚህ ትቀጥላላችሁ ወይስ ወተት አጥሽ እንማከርና አንዳችን መስዋዕት እናርክ አይ ሁለታችንም መስዋዕት ሆነን አይ እሺ እኔ አከፍላለሁ ወጣ 3000 ብር አንተ 2000 አይደል አርክ በጨረታ 3000 አረክታ ያሪ ጨረታ ጀመራችሁ ይቻላል 5500 ሰጣለ ውጣ 5600 ሰጣለ ውጣ ዘንቦብ ነው ላብ ነው ዘንቦብ ነው እንዴ ነው እህ የለም እኮ ያን ያልክ ነው ያወራኝ ያለ ጨረታው ቀጥሏል እሺ 20 ሺህ ተሰጠኛል ምንም አልሰጠህም ውጣ ወተቱን ጠጣ 20 ሺህ ከሰጠኝ ምንም አልሰጠህም ጠጣና ውጣ በቃ ቀጥሉትሽ ሁለት አጥንት ነው የቀራችሁ ዛቁ እኩል አሁን ግን እንደቅድሙ ማጭበርበር የለም የመጨረሻው ስቴፕ ነው ትንሽ እጄኮ መያዝ ያቃተው አይዞ እጄራሹ መያዝ አይዞ አሁን ዝቃጩ ይሁን ጥሩ ካልሆነ አቀያየራቸዋለሁ መቤቴ አዎ መቤቴ አዛቃ እዩ ትንሽ መቤቴ አረ ምንድን ነው አረ ዝቆታ በቃ ወይ ተቀያየ አቆ በቃ ዛቃ በቃ እንዳይበላ አቆ አይበላው አረ ማነኝ አሁን ይብላ አሁን ይብላ ወይኔ ወንድሞቼ አይዟችሁ እየተያያችሁ አሁን ንከሩ አንድ እንነከር አይ ስጋ ስጋ ነው ስጋ ስጋን ሻያረከው እንደዚህ አቅምን ያደነኩኝ ታቃል የማውራት አቅምን
ዛሬ ሚወራው የማውራት አቅመን ያመሰለ መጨመሩት ዛቤርና ዛቤር ማቂ ነኝ ቆጣውታል አዶታም ኮደር ከኝታል ወይ ላውራ ወይ ዝም ልበል እሺ እሺ አውራ አብቲ ድሮ በጣም ከባድ ነው ያውራ ወይ ላውራ ወይ ዝም ልበል አንተ ውስጤን እኮ ነው ውስጤን እኮ ነው ያው ስቶሪ ወጥቶ ነው ወጥቶ ነው ወይ ላውራ ስቶሪ ወጣን ሐሳቡ እኮ ነው ሐሳቡ ነው ገባ በሐሳቡ ያለው ኦኬ ይሄ ምናሴ አናቶችን ወስድብኛል አይብሬ ደም አረዝበል ወካዝበል ይል አምስተኛው ደረጃ ላይ ደርሰናል አሁን አንድ አጥንት ነው የሚቀራችሁ እየዛቅን ጫዋታውን ደሞ እንቀጥለዋለን እኩል ዝቃቹ እነዩና ያን ከተላለፈ አዎ እስኪ ያው ቃይ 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 እሺ ትቀያየራላችሁ ቃይ እሺ አምጣ አይቶ ይሁን አይ ያሳዝናል እሺ ለየም ቢበላ እንደዚህ ስክስክ ብለ ነበር መታለክሰው እሺ አንዴ አዎ ፋንታሽ ሰዎች ለምን ዝም ማለት አለባቸው የማያውቁት ነገር ባለማውራት ውስጥ ዝም ማለት አለባቸው እንደም ሰዎች ያውቁ መስታቸውና ብሉ ያወራሉ ግን የማያውቁት ነገር ላይ ዝም ማለት በቃ ጥያቄው ገብቷል እና ደግሞ ጥያቄው ገብቷል ያ ያልገባ ባይ ሰዎች አንተ ነው ያልገባ መሰለኝ እሺ እሺ ሰዎች ምን እንደነበር ጥያቄው ወይ ነው ኡፍ ቆን መጣ አስንታዩ ፋትሽ እንኳን መጣ ወጭ ሰሱ ኡፍ ምን አድርጋለሁ ያን የዛ ፊልም ስለቀረ ወዲ ወንዴ እብድ ካራክተር ስለሆነ ይፈውጥኩ ምን አልባት አረሰው ለምን ዝም ማለት አለባቸው ሰዎች ለምን ዝም ማለት አለባቸው ዋስተውስ ያየው ወጣም ነው አሁንም አልገባው እርግጠኛ ነኝ እርግጠኛ ነኝ ሰዎች ለምን ዝም ማለት አለባቸው ማለስ ዝም ማለት ስላልለባቸው አሁንም አልገባም አሁን ገባ እኔ እግዚአብሔርን የምችለው መስሎኛል ቤት ሆኜ ቀላል አይደል እንዴ ምን አለ ነበር አረ አይደል የምችለው መስሎኛል አይደል ያቃጣ በጣም ከባድ ነው ሀብቴ የአራት የሰዎች ሙዚቃ በተከታታይ ማለት አያይዘ ዘፍናል ይባላልና እስቲ እሱን አስተውሰን ታደለ ሮባ ብራውን ተሰራ ጆኒ ራጋ ጆኒ ራጋ ትግስት በቀለ ትክክ ባዴ ባዴ ሳ ባዴ ባዴ ሳ ነው ባለቤቱ መጣ ሰዎቹ በጣም እየተዝናኑ ነው የዛኔ ውስኪ ያወርድም ሁለት ውስኪ ነው ያወረዱት ባዴ ባዴ ሳ የተባለ ነው ምናምን ሲል ልጆቹ አያውቁትም ኦኬ አንተ ኪቦርዲስቱ ከኔ እኔ እሉዋለሁ ሶየው እኔ ያለው ስለው አልገባውም አንድ ሰው የሚዘፍነው ነው የመሰለው ወጣው ቴን ቴሬዴ ቴሬዴ ቴቴን ታምሲል ገባው እሺ የታደለን ገባው በጀም ቤት ፈካ ሊቱን በጀሬካ ይወት በፍክ ታብራለ ፍግረንደ ሙዚቃ ሄይ ተጀመረ እሺ አዛ የብሬን ማልኩት እሺ የብሬን ስለ ባለቤቱ ዛጋው ነው ያያየኝ ነው አዛ የማን መጣ የጆኒ ራጋ ገባው እዛው ከሚስቴ ኮማሊክ ላሪስ ከአጎታ በማንኛውም ሰዓት ምግዜ ቀደሞ ነው ደድች ዋጅ ዋበ ቢበት ስካንትሮቮሮ ማለው አለው ምንድነው ስካንትሮቮሮ ግጥምን አስኬምፖሳስ በሎሳስ አርጋ በሎሳስ ስካንሴስ ይስ ቀወትኩት በቃ ወስ ዋምን አንተ ባለ ከዛ የመጨረሻዋ ትግስት በቀለ ኦኬ የትግስት አቡ ሚለይ እዚ ኪቦርድ ሲል ዞርኩኝና ባለቤት ይያየኝ ነው ዞሬ ራሴ ከቡ
እሺ በጋርድ ያማለብት ያክስት ልጅ አጎት ልጅ ይላል ጋርዶች ይዘው ለ15 ማተኛ እንከባር የየተው ካሳስ ያስቡ ምን ብሎ ምናል የዛኔ ስልክ የለም አዎ ጥሩት አለ አዎ ጥሩ ተባለ ከዛ ዛቤት ዋና ዘፋኝ ሆንኩ የማህሙድን መሰራለው ከሰውየው ጋር ትንሽ ጸበ የተፈጠረው ምንድነው የወንድንም የሴትንም ጮታለው ገላይናና ካሊናና ብዬ ድማይ ደማይ ሰው ግራለኝ ምንድነው አንተ ለሰፈዋል ወሎ ናይተን ላሊበል አልፈ ብዬ እዘው ደሞ በለኒ ጓዝ በለኒ አሬልጅ አሬልጅ የማውራት አቅምህን ግን አድንቄልሃለሁ ሸልመኝ ይሄው ሸልመኝ ያው ጨልጥ አርኩ ሁለቱንም ተጣጣለ እንካን ቸርስ አው ቸርስ አርኩ ቸርስ አርኩ ና እንጂ አልቻልኩም በቃ ወሰደው አልቻልኩም ለጠብቀ ይሄንንም ስታወራ ምን አለ እንደጠበቅኩ ነው ማቀው ወጥቷ እንደና ፈቀጭ ይሄንንም ተጠብቀ ከባድ ነው አይደል ከባድ በጣም ከባድ እንድገም እንድገም የሆነ ሰው ጥራና ከሆነ ሰው ጋር ድጋ ወደፊት ቢስቶ እሺ ለማንኛውም የቃጠሎ ፍልሚያ ፕሮግራማችን ይሄንን ይመስል ነበር ፋንታና ሀብትሽ 25 25 ሽብር አሸናፊ ሆኗል መመዝገብ የምትፈልጉ በ7696 ኤክስ ይያላችሁ ይላካችሁ መመዝገብ ትችላላችሁ የቃጠሎን ፍልሚያ እየተመዘገባችሁ እዚ እየመጣችሁ ተወዳደሩ ተሸለሙንላለን መልካም የረፍት ቀን ይሁንላችሁ እንወዳችኋለን መልካም ጊዜ